ሰላም ጤና ይስጥልኝ ውድ የተከበራችሁ ቱዴይስ አይቲ ቤተሰቦች በሙሉ እንደምን ቆያችሁ እንደምን አላችሁ? እኔ በጣም ደህና ነኝ ፈጣሪ ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን ኤርፖድ ከስልካችን ጋር ኮኔክት ለማድረግ ስንፈልግ ፓስኪ ኮድ ወይም ደግሞ ፒን የሚጠይቅ ከሆነ እንዴት አድርገን ከስልካችን ጋር ኮኔክት ማድረግ እንችላለን የሚለውን በዚህ ቪዲዮ ማየት እንችላለን። ይህን ቪዲዮ ከመጀመራችሁ በፊት አስቀድማችሁ ላይክ በማድረግ እንዲሁም ደግሞ ለዚህ ቻናል አዲስ ከሆኑ ሳብስክራይብ ማድረግ ቤተሰብ ይሁኑ። እንግዲህ ውድ ቤተሰቦች ፓስኪ ወይም ፒን የሚባለው ነገር በኑሜሪካል ኮድ የሚገለጽ ሲሆን ሁለት ዲቫይሶች እርስ በርሳቸው በብሉቱዝን አማካኝነት ኮኔክት እንዲደራረጉ ወይም ኮሙኒኬት እንዲደራረጉ ፍቃድ እንዲሰጥ የምናደርግበት መንገድ ሲሆን በዛሬ ቪዲዮችን ደግሞ የምናየው ኤርፖድ ከስልካችን ጋር ኮኔክት ለማድረግ ስንፈልግ እንደዚህ የሚል ነገር ካመጣላችሁ couldn't pair with VBT-1941 because of an incorrect PIN or passkey የሚል ነገር ካመጣላችሁ ምንድነው የምታደርጉት? ቀጥታ ወዴት ነው የምንሄደው? ወደ ሴቲንግ እንላለን ማለት ነው። ሴቲንግ ስንሄድ እንግዲህ ሴቲንግ እዚች ጋር እንገባለን። ከዛ በኋላ ደግሞ ምንድነው የምናደርገው? እዚህ ጋር አፍ ማናጅመንት በሚለው ላይ እንጫናለን። ከዛ በኋላ ደግሞ ቀጥለን ምንድነው የምናደርገው? እዚች ጋር አፍ ሴቲንግስ ብትላለች በሷ ላይ እንጫናለን። ከዛ በኋላ ደግሞ እዚህ ጋር ሰርች እናድርግ። እስቲ ብሉቱዝ ብለን ሰርች እናድርግ። አያችሁ የለም አያመጣልንም። ስለዚህ ማያመጣልን ከሆነ ምንድነው የምናደርገው? እዚች ጋር 3 ነጠብጣብ ምልክት ያለችበት ፓርት ላይ እንሄዳለን። ከዛ በኋላ ሻው ሲስተም ብለዋል እሱ ላይ እንገባለን። ከዛ በኋላ አሁን እንግዲህ ሰርች እናድርግ። እዚህ ብሉቱዝ አያችሁ ብሉቱዝ አመጣልኝ ማለት ነው። ስለዚህ እዚህ ጋር ገባውኝ። ከዛ በኋላ ምንድነው ማደርገው? እዚህ ጋር ስቶሬጅ ኤንድ ኬች የሚለው አለ። እሱ ጋር ገብተን በብሉቱዝ ውስጥ ያሉትን ክሊር እናደርጋለን ማለት ነው። ስለዚህ አስቀድማችሁ ምንድነው የምታደርጉት? እዚህ ጋር ቶታሊ ወደ 10.74 MB ያክል ነገሮች አሉ። ስለዚህ መጀመሪያ እዚህ ጋር እንጫናለን፣ ክሊር እናድርገው። ከዛ በኋላ ደግሞ ቀጥለን ምንድነው የምናደርገው? እዚህ ጋር ክሊር ስቶሬጅ ምትላለች። አያችሁ እዚህ ጋር እንደዚህ እናደርጋለን። እንግዲህ ውድ ቤተሰቦች መጀመሪያ ላይ ቶታል ላይ ስንት ነው ያለው? ወደ 10.74 MB ነበረን። ከዛ በኋላ ውስጥ ያለው በኬች እና በዩዘር ዳታ ላይ ያለው ስናጥፋ ወደ 10.15 ወይም አፍ ሳይዝ ያለው ብቻ ነው ያለው ማለት ነው። ስለዚህ እንደዚህ አድርገን በብሉቱዝ ያለውን ክሊር ወይም ዲሌት ስናደርግ ወይም ስናጠፋ ኤርፖዳችን ከብሉቱዝ ጋር ኮኔክት ማድረግ እንችላለን ማለት ነው። እንግዲህ ውድ ቤተሰቦች የዛሬ ቪዲዮአችን ይሄን ምስል ነበር። በቀጣዩ እስከምንገናኝ ድረስ በደጉ ያገናኘኝ። ቻው፣ መልካም ቆይታ።